ሰሞኑን የተደራጀና የታጠቀ ኃይል በፈጸመው ጥቃት ጉዳት የደረሰባቸው የሸዋሮቢት ከተማ ነዋሪዎች መንግስት መልሶ እንዲያቋቁማቸው ጠየቁ። በጥቃቱ ጉዳት ለደረሰባቸው ተጎጂዎች ጊዜያዊና ዘላቂ መፍትሄ ለመስጠት እየሰራ መሆኑን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት አስታውቋል። ለዓለም ላይኩን ከሰሞኑ በሰሜን ሸዋ ዞን ኤፍራታና ግድም አጣይ ሸዋሮቢትና አካባቢዋ ላይ የተሰነዘረው ጥቃት ባልበላው ጭሬ ልበት ነው ያለችው የዶሮዋ ሐሳብ የተጋባበት ታጣቂ ቡድን ነበር አካባቢዎቹ ላይ ወረራ የፈጸመው። ታጣቂ ቡድኑ ሴቶች፣ ህፃናትና አዛውንቶችን በአሰቃቂ ሁኔታ በመግደል ርካሽ የሞራል ዝቅጠቱን ልክ ያሳየበትም ክስተት ነበር። ይህንን ካደረገ በኋላ የቻለውን ዘርፎ የቀረውን ደግሞ በእሳት አቃጥሏል። በጥቃቱ ንብረታቸው የወደመባቸው የሸዋሮቢት ከተማ አስተዳደር ነዋሪዎች መንግስት መልሶ እንዲያቋቁማቸው ጠይቀዋል። ሴቶች አሉ፣ ልጆች አሉ፣ የሚጎዱ የተጎዱ ብዙ አሉ። ከእኔ በላይ ደግሞ ብዙ የተጎዱ አሉ። እኔስ በጉልበቴ ልኖር ይችላሉ? ከእኔ በታች አሉ ስስ ደካሞች አሉ ብዙ። መንግስት ለመቼ ነው ለምንድን ነው የምንኖረው? ተዘርፈናል። በቃ ከዚህ የበለጠ እንግዲህ እያያችሁት ነው፣ ተቃጥሏል። መንግስት ባለው አቅም ይርዳን፣ ሀገራችንም እንደገና እንዲረጋጋልን እንፈልጋለን። ተስፋው መንግስት ይድረስልን፣ መንግስት ይምጣልን፣ የወደሙትን መንግስት ያቋቁም ነው። ሌላ ምንም አይደለም። ለእለት እንኳን ጉርስ አሁን ወደፊት የማናገኝ ይመስለን ያለ ነው። ስለዚህ ከመንግስት እንጂ ከግለሰብ ይህን ያህል ደጋፊ ኖረ ብዬ አላስብም። የከተማ አስተዳደሩ ከንቲባ ወይዘሮ ሉባባ መኮንን ንብረታቸው ለተዘረፈባቸውና ለተቃጠለባቸው ድጋፍ ለማድረግ ከአማራ ወጣቶች ማህበርና ከቀይ መስቀል ጋር እየተነጋገሩ ስለመሆኑም ገልጸዋል። የመኖሪያ ቤታቸው የተቃጠለባቸውን በቋሚና ዘለቄታ ለማቋቋም በተለይ ከአማራ ተወላጅ ማህበሮች ጋር ተገናኝተናል። ያ ማህበር በቆርቆሮና በሚስማር ወደ 1.2 ሚሊዮን ብር አካባቢ በተለይ ለዚህ ቀጠናና ለአጣይ ድጋፍ የሚያደርግበትን ሁኔታ እየተነጋገርን ያለ ነው። ሌሎችም በተመሳሳይ ቀይ መስቀል ያለውን የጥቅል ጉዳት የአይቱ የሄደበት ሁኔታ ነው ያለው። በሚቀጥለው ድጋፉን የሚደረግበት ሁኔታ ነው ያለው። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ ወርቅ አለማው ኮስትሬ በጥቃቱ ለተፈናቀሉ የህብረተሰብ ክፍሎች በቂ ባይሆንም ጊዜያዊ ድጋፍ እየተደረገ መሆኑን አስታውቀዋል። ድጋፎቹ በተቻለ መጠን እየቀረቡ ነው ያሉት። የድጋፎቹ መጠን አይነት ስናይ በቂ ናቸው ወይ ካልን በጣም ብዙ ይቀራል። በቂ ናቸው ብለን አናምንም። ከእኛም ተቋም አንጻር ለክልሉ መንግስት ካሳሰብንበት ቀን ጀምሮ የክልሉ አደጋ መከላከል የበኩሉን ጥረት እያደረገ ነው ለማቅረብ ማለት ነው። ከ50 ሺህ በላይ ለሚሆኑት ለመደገፍ ነው አሁን የመጀመሪያ ዙር ግብአት ያስገባው። ቀጣይ የታዘዙ ግብአቶች አሉ፣ በዚህ ቅዳሜና ወዲህ ይገባሉ ብለን እንጠብቃለን ማለት ነው። በቀጣይም ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያ የሚገኙ ከ250 ሺህ በላይ የሚሆኑ የህብረተሰብ ክፍሎችን በቋሚነት ለማቋቋም እየሰሩ እንደሆን ገልጸዋል። የመጀመሪያው የቅድሚያ ቢያንስ ሼዶች እንኳን ተሰርተው ወደ አካባቢያቸው የሚመለሱበትና መንግስት የሚያደርገውን የምግብ አቅርቦት አጠናክሮ ቀጥሎ እዛ አካባቢ ሴት እንደሆነው ቀጣይ የራሳቸውን የመኖሪያ ቤት ግንባታ የሚደረግበት ሁኔታ ነው ለመፍጠር እየተሰራ ያለው ማለት ነው። እና የደረሰባቸውን ጥቃት ታሳቢ ያደረገ ድጋፍ አድርገን የመመለስ ስራ እንሰራለን ብለን ነው እያሰብን ያለ ነው ማለት ነው። ከጥቃቱ ሸሽተው አካባቢያቸውን ለለቀቁ ዜጎች በየደረሱበት ከመንግስት ቀድመው ድጋፍና እንክብካቤ ላደረጉ ወጣቶችና ማንኛውም የህብረተሰብ ክፍሎች ከፍ ያለ ምስጋና ይገባቸዋል ብለዋል አቶ ወርቅ አለማው።